ሰላም ሰላም ውድ የሳይት ቤት ሰቦች እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ የመሬት ህግ ተነስቷል ባህትም እንደዚሁ ሊቀነስ መሆኑን ሊነሳ መሆኑን ሰምተናል በአንዳንድ ጉዳዮች ላይ እሱን ነገራቸኋለሁ የቡና ላኪዎች ዶላርም ተይዟል የቤት ሽያጭ ቀረጥ ቀንሷል ምንድን ነው እነዚህን አንድ ባንድ ነግራቸኋለው ምንጮቻቸው ሪፖርተር የአዲስ አባ ከተማ አስተዳደር የገቢዎች ሚኒስቴር የምስሮች ምክር ቤትና የውስጥና ነባር መረጃዎችን አንድ ላይ በማድረግ ወደ እናንተ ሰብሰብ አርገን ይዘን መተናል አብራችሁኝ ነው ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ ነው የምንሰራው ቤተሰብ ያልናችሁ ቤተሰብ በመሆን ተከታተሉን ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራችሁ እንግዲህ ከዚህ በፊት ለረጅም ጊዜ ታግዶ የነበረው የመሬት ጉዳይ አሁን ላይ መስመር ይዟል ተብሏል ከሁለት ወር በላይ ያህል ታግዶ የቆየው የመሬት አገልግሎት እግድም ተነስቷል በመሬት ልማትና አስተዳደር በተጠናው የመዋቅር ጥናት የሰራተኞች ድርድር ተካሂዶ ምደባ እስከሚካሄድ ድረስ ከጥር 216 ዓ ምት ጀምሮ የመሬት አገልግሎት ታግዶ መቆየቱም የሚታወቅ ነው አጠቃላይ የሰራተኛ ድርድሉ በመጠናቀቁ ነው እንግዲህ ከመጋቢት 23 22 16 ዓመተ ምህረት ጀምሮ የመሬት አገልግሎት መጀመሩን የከተማዋ መሬት ልማትና አስተዳደር ቢሮ የተገለጸው የመሬት እግድ አገልግሎቱ እንግዲህ መነሳቱን በተመለከተም የቢሮ ሐላፊ አቶ ሲሳይ ጌታቸው ለሁሉም ክፍለ ከተሞች በላኩት ደብዳቤ አስረድተዋል። ቢሮ ከዚህ በፊት የነበረውን ብልሹ አሰራር ለማስቀረስ ሲባል አዲስ ስራ ዘርግቶ የመሬት ይዞታ አገልግሎት መዝገቦች ሁሉ ዲጂታል አድርግ ብሎ ነበረ ከዚህ በፊት አሁን ላይ እንግዲህ ሙሉ ለሙሉ አንድ ላይ መስተካከሉን ለማወቅ ችለናል ሌላው ደግሞ ከሰሞኑ እንግዲህ እየወጣ ያለው መረጃ ከዚህ በፊት የነበረው አሰራር ቀርቶ አሁን ላይ አዲስ የቤት ሽያጭ ግብር ቅናሽ መደረጉን ሰምተናል ይህም እንግዲህ የቤት ግምቱን በተመለከተ የተያዘውን በ34 በመቶ እንዲቀንስ በማድረግ ነው እንግዲህ ታክሱ እንዲቀንስ የተደረገ ያለው በአዲስ አበባ ከተማ ለአፓርትመንት ቤቶች ለጋራ መኖሪያ ቤቶች ወይም ደግሞ ኮንዶሚኒየም ቤቶች አማካኝ የሽያጭ ዋጋ ተመን በ34 በመቶ እንዲቀንስ ተደርጓል ቀረጡ ግምቱ እንግዲህ በ34 በመቶ እንዲቀንስ ነው የተደረገው ይህም እንግዲህ አጠቃላይ ይከፈል ከነበረው ክፍያ ላይ በ34 በመቶ የሚያክል ቅናሽ ተደርጓል ማለት ነው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ይህን ጉዳይ በተመለከተ ለሁሉም ክፍለ ከተማዎች የአፈጻፀም መመሪያ መጽሐፉንም እንደዚሁ ለሸገር ሬዲዮ ገልጿል በከተማዋ የቤት ሽያጭ ዋጋ ተብሎ በገዢና ሻጭ መካከል የሚደረጉ ላይ የሚቀርበው ዋጋ እጅግ በተጋነነ መልኩ ዝቅተኛ በመሆኑ በማለሙያ የሚወሰድ የቤት ግምት ዋጋ ወቅታዊ ባለመሆኑ እንግዲህ ከዚህ በፊት የነበረው አሰራር ቀርቶ አሁን ላይ ወቅታዊ የሆነ የመንግስት ከቤት ሽያጭ ተገቢውን ገቢ እየሰበሰበ እንዳልነበረ አሁን ላይ አዲስ አሰራር ለማምጣት እንደተሞከረ ነው የተገለጸው ይህን ችግር ለመፍታት እንዲቻል ካለፈው አመት ሰኔ 8 ቀን ጀምሮ ተግባራዊ የሚደረግ ወቅታዊ የቤት ሽያጭ ዋጋ ተግባራዊ ከዚ በፊት ሆኖም ነበረ ይሁን እንጂ በከተማ ደረጃ ተጠንቶ ተግባራዊ የተደረገ የቤት ሽያጭ ዋጋና አሰራሩ ላይ ከህብረተሰቡ በርካታ ቅሬታዎች እየቀረቡ በመሆኑ በመሬት ልማትና አስተዳደር ቢሮ የመሬት ይዞታ ምዝገባ መረጃ ኤጀንሲ በጋራ ጥናት ማድረግ የተለያዩ ክፍተቶችና የቤት ሽያጭ ግምት ላይ ማሻሻያ ተደርጓል በተደረገው ማሻሻያ ለአፓርትመንት ቤቶች እና ኮንዶሚኒየም ቤቶች የሽያጭ ዋጋ ተመን እንዲሁም ደግሞ አምና በሰኔ ወር ከነበረው 34 በመቶ እንዲቀንስ ተደርጓል በተሻሻለው የቤት ሽያጭ ዋጋ ተመን መሰረት ከኮንዶሚኒየም እና አፓርትመንት ውጭ ለሆኑ ግንባታዎች የግንባታ ነጠላ ዋጋ በጭቃ የተሰራ ቪላ ቤት ጂ ዜሮ ከሆነ ነጠላ ዋጋ በካሬ 150 ብር በብሎኬት የተሰራ የቪላ ቤት ጂ ዜሮ የሆነ ደግሞ ነጠላ ዋጋ በካሬ 2ሺብር የህንፃ ወለላቸው ከጂ ፕላስ 1 ከግራንድ ፕላስ 1 እስከ ጂ ፕላስ 5 ከሆነ ደግሞ 25000 ብር እና ጂ ሲክስ 6 እና በላይ የሆኑ ቤት ወይም ህንፃ ነጠላ ዋጋ በካሬ 3ሳ 30000 ተደርጓልም ተብሏል የቦታው መገኛ ዋጋ ሎኬሽን ቫልዩ ከከተማው የቦታ ደረጃ የጸደቀው ወቅታዊ አማካይ የሌዝ ጨረታ ዋጋ እንዲሆን መደረጉም ነው የተገለጸው የቤት ስም ንብረት ዝውር ክፍያ ማለትም አሹራ አራት በመቶ እና የቴምብር ቀረጥ ሁለት በመቶ ከጠቅላላ የቤቱ ሽያጭ ዋጋ ተሰልቶ ከመጋቢት 17 ቀን 26 ዓም ጀምሮ እንዲከፈልም ቢሮ አዟል ባለፈው ዓመት እንግዲህ ሰኔ ወር ጀምሮ ተግባራዊ የተደረገው የቤት ሽያጭ ዋጋ ተመን መሻሩንም ቢሮው ጠቅሷል በፍርድ ቤት እና በባንክ አራት ሽያጭ የስም ንብረት ዝውር የሚጠየቅባቸው ይዞታዎችን በተመለከተ ይዞታ አገልግሎትና መብት ፈጠራ ደንብ ላይ በተቀመጠው አግባብ ተፈጻሚ ሆኗልም ተብሏል ይህ ማሻሻያ መመሪያ ከመውጣቱ በፊት የስም ንብረት ዝውር አገልግሎት ጠይቀው በሂደት ላይ ሆኖ ክፍያ የፈጸሙ ተገልጋዮች በቀድሞ አሰራር በከፈሉት ክፍያ መሰረት ይስተናገዳሉም ተብሏል ግንባታቸው ያልተጠናቀቁ ህንፃዎች የትመና ስራ የሚሰራላቸው ግንባታው በደረሰበት ወይንም አሁን ላይ ባለበት ግንባታ ደረጃ እንደሚሆንም ነው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ለሁሉም ክፍለ ከተሞች የጻፎን የአፈጻጸም መመሪያ ዋቢ ማድረግ የተገለጸው ሌላው ደግሞ ከቫት ጋር ተያይዞ አዳዲስ መመሪያዎችም እየወጡ ይገኛሉ የቫት እንግዲህ አሰራር ከዚ በፊት የተለያዩ ጥያቄዎች ሲነሳበት መቆየቱ የሚታወቅ ነው አሁን ላይ እንግዲህ የተለያዩ ውይቶች ከተደረጉ በኋላ የቫት አሰራር ላይ አንዳንድ ማሻሻያዎች ሊደረጉ መሆናቸውንም ሰምተናል እነዚህ እንግዲህ የቫት ማሻሻያዎች የሚደረጉባቸው አንዳንድ አሰራሮች ተግባራዊ የሚደረጉት በቀጣይ ደግሞ ሙሉ ለሙሉ ሲጸድቅ እንደዚሁ ተግባራዊም እንደሚደረግ ለማወቅ ችለናል ዛሬ እንግዲህ የተደረገው ሀይ ስምንተኛው መደበኛ የሚኒስትሮች ምክር ቤት ስብሰባ ውሳኔዎችን በተመለከተ ነው እንግዲህ ምክር ቤቱ የተወያየው የተጨማሪ ሴት ታክስ ረቂቅ ላይም ነበረ የተጨማሪ ሴት ታክስ ስራ ላይ ከዋለበት ጊዜ ጀምሮ በሀገሪቱ የኢኮኖሚ እንቅስቃሴ ውስጥ የተደረጉ ለውጦችን በህግ ማቀፍ ውስጥ ማስገባት በማስፈለጉ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የተጨማሪ ሴት ታክስ ጫና እንዳያርፍባቸው ለማድረግ የሚያስችል ረቂቃዎች ተዘጋጅቶ ለሚስትሮች ምክር ቤት ምክር ቤቱን በረቂቅ አዋጁ ላይ በሰፊው ከተወያየበት በኋላ ግባቶችን በማካከል ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል ማለት ነው ከዚህም ጋር ተያይዘው እንግዲህ በረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቦ እንግዲህ የሚፈለገው እና አስፈላጊ ውሳኔ እንዲሰጥበትን ሁኔ ተደረገ ያለው የተጨማሪ ሴት ታክስ ጫና እንዳያርፍባቸው የሚያስችሉ ዝቅተኛ ገቢ ያላቸው ህብረተሰብ ክፍሎች በቀጣይ እንግዲህ ከዚህ ነፃ ይሆናሉ ተብሏል ይህንንም እንግዲህ ሰምተናል ማለት ነው ሌላው ደግሞ የተለያዩ የውጭ መናዛሪያዎቻቸው የተያዘባቸው የቡና ላኪዎች አሁንም በችግር ላይ መሆናቸው ተሰምቷል እነዚህ እንግዲህ ውጭ ሀገር ቡናን እየላኩ የሚሸጡ ኤክስፖርት የሚያደርጉ ቡና ላኪዎች የስም ማጥፋት ዘመቻ እንድትከፈተባቸው ና ከውጭ ገዢዎች ክፍያ መሰብሰብ እንዳቃታቸው ነው እየገለጹ የሚገኙት በሁለት ያሜ ላኪዎችን ሲያጭበረብሩ የነበሩ የቻይና ድርጅት መያዝኑም ተገልጿል የተለያዩ የቡና አይነቶችን የሚልኩ ድርጅቶች በውጭ ገበያ ከሚገኙ ገዢዎች የስም ማጥፋት ዘመቻ እንደተከፈተባቸው እንዲሁም ሚሊዮን ዶላሮች የሚያወጣ በዱቤ የተላከ ቡና ክፍያ መሰብሰብ እንዳቃታቸው ተናግሯል ጉዳዩን በተ መለከተ እንግዲህ የተለያዩ ግለሰቦች ቡና ላኪዎች ለሪፖርተር እንደገለጽ ከሆነ ቡናን በሚመለከት አለም አቀፍ ዋጋ ሲዋዥቅ ገዢና ሻጭ ይቸገራሉ ዋጋ እየወረደ ከሆነ ገዢ ቶሎ ውል ማፍረስ ነው የሚፈልገው ቡና ገዢ ዘንድ ደግሞ ከሚቆይ የሆነ ሰበብ ተፈልጎ የማይመስል ምክንያት በማቅረብ ውል ለማፍረስ ይሞከራል ብሏል በዚህም ሳቢያ እንግዲህ ላኪዎች ከፍተኛ ችግር እያጋጠማቸው መሆኑም ተገልጿል ከዚህ ተያይዞ እንግዲህ በከፍተኛ ሁኔታ ኢትዮጵያ ውስጥ ቡና የሚልኩ ሰዎች ወደ ውጭ ሀገር ገንዘባቸው የውጭ ምንዛሪ ዶላር ወደ ሀገር ቤት መግባት ሲገባው በዛም በተለያዩ ሰበቦች ምክንያት እየተያዘባቸው ይገኛል የቡና ዋጋ በአለም አቀፍ ገበያ ከፍ ሲል ደግሞ የገዢዎች እንቅስቃሴና እርምጃዎች በተቃራኒው እንደሚሆን ነገር ግን አጠቃላይ ሂደቱ የተረጋጋ የግብይት ስርዓት ለመጠበቅ አስቸጋሪ ሁኔታ መፍጠሩም እንደዚህ የተገለጸ ይገኛል የተለያየ ደረጃ ያላቸውን የኢትዮጵያ ቡናዎች አይነቶች ለውጭ ገበያ የሚያቀርቡ ድርጅቶች እየገጠማቸው ካሉ ችግሮች አንዱ በታይዋን የሚገኝ ገዢ ድርጅት የሚፈጽመው የስም አጥፋት ዘመቻ እንደነበረም ተገልጿል ከዚህ ጋር ተያይዘው እንግዲህ ቡና ላኪዎች ስሙን ያልጠቀሱት የታይዋን ድርጅት የድርጅቱን ስም በተለያዩ የማህበራዊ ትስር ገጾች እንደ ፌስቡክ እና ሊንክድን ያሉ በመጠቀም በተደራጀ ሁኔታ ስማቸው እየጠፋ እንደሆነም ተገልጿል በቀጣይ ደግሞ የተለያዩ ጠቃሚ መረጃዎችን ይዘው ወደ እናንተ እንመጣለን በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ